እሺ እዚህ ቪዲዮ ላይ ደግሞ እንግዲህ ምን እንደምንመለከተው እንዴት ፍራክሽኖችን ወይም ደግሞ ክፍልፋዮችን እንደምንቀንስ ነው። እንግዲህ ዞሮ ዞሮ አሁንም እዚህ ርዕስ ውስጥ ነን ያለነው ሊኒየር ኢኳዥንስ ኤንድ ኢንኢኳሊቲስ የሚለው ርዕስ ውስጥ ነን ያለነው ሊኒየር ኢኳዥኖችንና ኢንኢኳሊቲዎችን እንዴት እንደምንቀንስ እንደምንደምር እንደምናባዛና እንደምናካፍል ከማየታችን በፊት መሰረታዊ የሆኑ ክፍልፋዮችን የያዙ ዴሲማሎችን የያዙ እንዴት ቁጥሮችን እንዴት እንደምናካፍል እንደምናባዛ እንደምንደምርና እንደምንቀንስ ሪቫይዝ እያደረግን ነው ማለት ነው። ስለዚህ አሁን የሰብትራክሽን ወይም ደግሞ የክፍልፋዮችን የመቀነስ የተወሰነ ምሳሌ እንመለከታለን። ልክ ከዚህ በፊት በነበረ ቪዲዮ እንዳያችሁት እዚህም ላይ ሁለት አይነት ኬዝ ነው የሚኖረን። ይሄም ማለት ዲኖሚኔተሩ ተመሳሳይ ሲሆን ወይም ደግሞ ታህቱ ተመሳሳይ ሲሆን እና ታህቱ ሳይመሳሰል ሲቀር ወይም ዲኖሚኔተሩ ዲፍረንት ሲሆን የሚለው ሁለት ሴኔሪዮ ወይም ሁለት ኬዝ ይኖረናል። ልክ መደመሩ ላይ እንዳደረግነው ዲኖሚኔተሩ ተመሳሳይ ሲሆን እና ደግሞ ሲለያይ ወይም አንድ አይነት ሳይሆን ሲቀር የሚኖረውን ልዩነት እንመለከታለን። መደመሩ ላይ እንዳለው ነው የሚሆነው፣ የተለየ ብዙ ነገር የለም። በምሳሌ እንመልከት። ለምሳሌ መጀመሪያውን ኬዝ እንደዚህ እንበል፣ 6 ሲካፈል ለ8 ሲቀነስ 4 ሲካፈል ለ8 ብለን ብንል አሁን እዚህ ጋር እንደምትመለከቱት ሁለቱም ዲኖሚኔተር ወይም ታህቱ ተመሳሳይ ስለሆነ ቀጥታ ይህንን የጋራ አድርጌ 8 እንወስድና 6 ሲቀነስ 4 ላለሁኝ ይሄም ደግሞ 2 ይሰጠኛል። ሲካፈል ለ8 ፈርዘር ሳቃልለው ይሄ 1/4 ይሆናል ማለት ነው። ስለዚህ ይሄ ሲሆን በቀላሉ እንደዚህ አድርገን ሶልቭ ማድረግ እንችላለን። ነገር ግን ታህቱ ሳይለያይ ታህቱ ተመሳሳይ ሳይሆን ሲቀር ልክ እንደመደመሩ ምን እናደርጋለን ብለን ስንል እንደዚሁ በምሳሌ እንመልከትና ለምሳሌ 12 ልበል እንደዚህ 12/7 ሲቀነስ 7/8 ብዬ ልውሰድ። አሁን ይሄ ምን ይሰጠኛል ነው። ልክ እዚያ መደመሩ ላይ ስናደርግ እንደነበረው ምን እናደርጋለን? 12/7 በሁለተኛው ፍራክሽን ታህት እናበዛዋለን። ያ ማለት 8/8 አድርገን ማለት ነው። ይሄ 12 ሲባዛ በ8 96 ይሰጠኛል። 7 ሲባዛ በ8 56 ይሰጠኛል። በተመሳሳይ ሁለተኛውን ፍራክሽን ወይም ክፍልፋይ 7/8ን በመጀመሪያው ክፍልፋይ ታህት ወይም ዲኖሚኔተር አበዛዋለሁኝ። ይሄ ማለት 7/7 ነው። ይሄ 49/56 ይሰጠኛል። ስለዚህ 56 የጋራቸው ስላለ አሁን 56ን ወስድና 96 ሲቀነስ 49 አደርጋለሁ ማለት ነው። ይሄ ደግሞ 47/56 ይሰጠኛል። ስለዚህ መጨረሻ መልሴ ይሄ ይሆናል ማለት ነው። ከመደመሩ ጋር የሚለየው ምልክቱ እቺ መቀነስ መሆኗ ብቻ ነው እንጂ መደመሩ ላይ የተጠቀምናቸውን መንገዶች ነው እዚህም ላይ የምንጠቀመው። ስለዚህ ለምሳሌ ይሄ በቁጥር ወይም ደግሞ በኮንስታንት ስለሆነ ነው እንጂ በሊኒየር ኢኳዥንስ ወይም ደግሞ ኢንኢኳሊቲስ ውስጥ ሲገባ ቫሪብሎችን ሊይዝ ይችላል፣ ኮንስታንት ቁጥሮችን ሊይዝ ይችላል። ስለዚህ ይህንን ሀሳብ መሰረት አድርገን እንዴት እንደምንቀንስ እንዴት እንደምንደምር ሪቫይዝ ለማድረግ ያሳየኋችሁ ምሳሌ ነው ማለት ነው ይሄ።